የዛሬ 15 ቀን የሆነለትን ታምራት ነው የሚያወራኝ። ከ15 ቀን በፊት መንገል ላይ ሄደ ያለ መኪና ይዞ ነው የሚንቀሳቀሰው። ምን እንደሆነ በማይታወቅ ሁኔታ በገዳዮች እጅ መሐከል ገባ። ወደ 50 ይሆናሉ ከዛ በላይ ይሆናሉ አለ። የሚገርመው እኔ መኪና ውስጥ ሆኜ ዝም ብዬ የሐዋርያው እስራኤል ዳንስ አምላክላለሁ አለ። ጥይት ወደ እኔ ዝም ብሎ ይተኮሳል አለ። በዚህ አልፋል፣ በዚህ አልፋል፣ በዚህ አልፋል። መኪናዬ ምንም ቢሆን እኔ አንዳች ሳልነካ በሰላም አመለጥኩኝ። እንደዚህ ትለኛለች፣ እግዚአብሔር በቤቴ መልካም ነገር አድርጎልኛል። አንተ ጋር መጣሁኝ ከዚህ በፊት ልጅ ባልነበረኝ ሰዓት ወንድ ልጅ ትወልጃለሽ አልከኝ። ይሄን ወንድ ልጅ ወለድኩኝ። አሁንም በመጣሁ ጊዜ እንደዚህ አልከኝ፣ ሌላ ወንድ ትደግሚያለሽ አልከኝ። እግዚአብሔር ይመስገን። ጌታ በብዙ ጭንቀት ውስጥ በብዙ ምጥ ውስጥ ማለፌ ቢሆን ቆንጆ ወንድ ልጅ ወልጃለሁ። ጌታን አክብሩልኝ ትላለች። ሃሌሉያ። ሰው እቁብ ጥሎ አክሲዮን ገብቶ ብር አጠራቅሞ ባንክ ብዙ ብዙ ታግሎ ታግሎ የመጨረሻው እድል ፈንታው ምን ልታረግ ነው ካልከው ቤት ሊገዛ ነው። ግን ይሄ ሁሉ ነገር አድርጎ ቤት አይገዛም። አንተ ጋር መጣች፣ ቃል አወጣላት፣ ግን ቤት ይዛ መጣች። ኢየሱስ ጌታ ነው። ሃሌሉያ። ግን አንድ ነገር ልናገር ፈልጌ ነበር። ተናገሪ። በ30 አመት ሙሉ ማለት ነው በከራይ ቤት ነበርኩኝ። እንዲህ ቤት ቁጭ 30 አመት ሙሉ በከራይ ቤት ነበርኩኝ። ማንንም አገለገለ፣ ማንንም ጸለየ፣ ተዘጋጀና እንዲህ አለ። አንድ ቀን አልጋ ላይ ተኝቼ ያለው አንተ ለማኪና በቃ ለመኪና ለቤት ለልጅ እየጸለክ ነበረ። ልጅን አልፈልግም፣ መኪናን አልፈልግም፣ የእስራኤል አምላክ ለእኔ ቤት ስጠኝ አልኩ። እና ቡክ ነበረ፣ 260,000 ብር ብቻ ነበረ ቡክ ላይ። እንትኑ ላይ ጫንኩን፣ ቴሌቪዥን ላይ ጫንኩን። አላቅም ምድርን ሰማይን እግዚአብሔር አናወጠ። 360,000 ብር፣ 250 ካሪ፣ 30 ቆርቆሮ ያለው ሰፋ ያለ ግቢ እግዚአብሔር ሰጠኝ። አፌን በሳቅ ሞላ፣ ምላሴን በልዕልት ላቴ ማቅ ለበሰ። ካልመሰከርኩን አልኩም። አልጋ ላይ ተኝቼ አንተ እያገለገልክ ነበረ፣ የእስራኤል አምላክ ቤት ስጠኝ፣ ካልመሰከርኩን እግዚአብሔር ወይ ተመልሰ ለእኔ ውሰድ አልኩ። ከገባው 5 ወር ነው። ጌታ በቃ ታምር ሰራ። ኢየሱስ ጌታ ነው። ይችላል በሉ እስቲ። አጠገብ ያለውን ገፋ አድርግና ከክራይ ቤት ትወጣለህ በለው። የራስ ቤት ይኖርሃል በለው። ኢየሱስ ጌታ ነው። አሁንም እኮ ቤት ነው። እንደዚህ ያለኝ ነው። እኔ ቤት እፈልጋለሁ አለ፣ ግን ለብዙ ጊዜ ታገልኩ፣ ለፈው፣ ደከምኩ፣ አልቻልኩም አለ። አንተ ጋር መጣሁኝ እንደዚህ ያልከኝ እግዚአብሔር ቤት እፈልጋለሁ ሲልክ እንደዚህ ያልኩ እግዚአብሔር ቤት ይሰራል አለ ብለህ ሶፍት ሰጠው። ምን የመሰለ መኖሪያ ቤት አሁን አለኝ እያለ እኮ ነው። አንተ ጋር መጣሁኝ እንዲህ ብለህ ጸለይክልኝ። ልጅ ይፈልግ ነበር፣ ልጅ ይፈልግ ነበረ። ጉባኤ ላይ ጸለይክልኝ፣ ልጅ ይፈልግ ነበር። ጠርተ ከነስሜ ሀገር መሪ ወንድ ልጅ ካንተ ይወለዳል አልከኝ። እግዚአብሔር ይባረክ። አሁን ወንድ ልጅ ወልጃለሁ እያለ ነው። ለ13 ዓመት የሚያክል የእሱ አማች የሆነ ጠፍቷል። የት ሀገር እንዳለ አይታወቅ። ጉባኤ ውስጥ በመጣ ጊዜ አንተ እንደዚህ ያልክ፣ በዚህ ሰዓት ጅማ ይዋለሁ ብለህ ትንቢት አመጣለት። እሱ አላመንም። ከዛ አንተ እንደዚህ ያልክ፣ ፎቶ አምጥተህ አሳየው። ይሄ ነው ወይ አልከው። አዎ አለ። በቅርብ ጊዜ ወደ ቤት ይመጣል አለ። እነሱ ሲነግረኝ እንደዚህ አለ፣ ሞቷል፣ ተስፋ ቆርጠናል፣ ረስተናል አለ። ለ13 ዓመት የጠፋ ወንድ አማቼ እስከ ቤት ድረስ እየተራመደ መጣ። ቢጉርም ምንድን ነው የምትለው? ለ13 ዓመት የጠፋውን ሰውዬ በፎቶ አንስቼ ይህን ሰውዬ በጅማ ከተማ አያለው። እሱ አላመነም። ስሙንም ስጠራለት አላመነም። ካላመንክ በዚህ ልምጣል አልከው። ፎቶ አንስተ አሳየው። ይሄ ማን ነው አልከው። እሱ ነው አለ። ይመጣል አልከው። ከጅማ ነው የመጣው? ከጅማ ነው። ስንት ዓመት ጠፍቶ ነበረ? 13 ዓመት። ይመጣል ተባለ? አዎ ይመጣል። አሁን መጥቷል? አዎ መጥቷል። ጉባኤ ቆሞ ለጌታ ቆማችሁ ክብር የታል? እስቲ አይሆንም አለንም ለእግዚአብሔር ይሆናል። አይችልም አለንም ለእሱ ምን ይሳናል። ያራቀኑ ሬሳ ጎራ ብሎ መርከብ ተሰባብ ስሙኝ አንካሶ ሲዘሉ ራበርተዋል። ድንግሏ ሞልዳለች ትንቢት ተፈጽሟል።
እኔ መልካለኝ ጌታ ይናገራል ጌታ በታምር አንተን ያሻግራል ኢየሱስ ጌታ ነው ሲጮና ይችላል በሉስቲ ወይኔ አዋሳዎች ይሄ አይደለም ከዚህ በላይ ጫዋቹ ይችላል በሉስቲ እንግዲህ ቆይ ለ13 አመት ሞተ የተባለ ጠፋ የተባለ በነሱ ሐሳብ በነሱ ፕሮግራም የተረሳን ሰው እግዚአብሔር ለምድራችን ቀብቶ ያስነሳው አፖስትል እስራኤል በተናገረው ትንቢት የሚገርማችሁ እኮ አንድ ጉዳይ ነው አዲስ አበባ ያለው አላለም ጅማ ያለው ነው ያለው የማይታወቀው ልጅ ከሌላ ሀገር አይደለም ከጅማ ነው ተራምዶ የመጣው ይሄ ካልቀለለባችሁ ጌታን በእልልታ አክብሩ ደግማችሁ ሃሌሉያ አሁን ልጅ ወልደሃል አዎ ያም መጥቷል መጥቷል አሁን የቀረ ምንድነው ከነገሰኛ ጀምሮ ለረጅም አመት ቁጭ ያደረከው የቸርችን ፍቃድ የቸርች ዶክመንት አዎ አዎ ገንዘብ በማጣት ጸጋ ይያለ ቁጭ አድርጋሃል ከነገሰኝ ጀምሮ አሜን ወጣ አሜን እግዚአብሔር ካንተ ጋር ይሆናል አሜን ዛሬ ቃላቶች ያለው አሜን አንተ የምትጠበው ቀንም ይሄ ነው ግዘም ይሄ ነው አሜን ከነገ ግዘም እጭ ነው የምትለው አይደለም አሜን ጌታ ለጌታ ስ ማህተብን ፈታ አምበረን ሰበረ የዳጥፈትን ታድን መሰሶ ጨለማ ይበልቷል ነፃወት ቻለ አመስግናለሁ ለማድነው ከፍባ ከብረ የምታከም ተቢያራክ በመሸላል ማውጣት ስለቁም ነገር ሰንቷረፈ ፎያ ወደ ተሲበያ አመለጠ ባንተምበት ስለ እውነት ለብዙዎቻችሁ ጊዜ ደርሰዋል አሜን ዘርጎጃችሁ ወነዚህ ዘርጋጀን እኔ ማየው ነገር አለ ተመሰክራላችሁ አዎ በገንዘባችሁ ሳይሆን በቃል ብቻ ትወጣላችሁ አሜን ብቻ ወጣ ከተማ ትወርሳለህ አሜን ባደ ወጣ ሀብታም ትሆናለህ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል ታሪካችሁ ይቀየራል ይቀየራል ምርኳችሁ ይመለሳል ይመለሳል ኃይላችሁ ይታደሳል ይታደሳል እሴጅና ወዛ ወዝና ነገር አይበላሽ ነገር አይበላሽ ነገር አይበላሽ አይበላሽ ነገር አይበላሽ እሰ ዘመር ዘመር ይለኛል እንደሰለደኝ ሁለት ጠበቃዎች ምንም ባላደረገችበት ሁኔታ ውል ተዋውለሻል ከኛ ጋር ብለው 300 ሺህ ብር እዳ አለብሽ ብለው ከሰሷት በሚያስገርም ሁኔታ እዚህ ጉባኤ መጣች በጣም ተጨንቃ ያለቀሰች አዝነች ያዘነች አንተ እንደዚህ አልክ ምንም በሌለበት ሁኔታ የተከሰሳችሁት ክስ አዋጁ ሲገለበጥ ያለው አልክ የሚገርመው የኔ ነው ብዬ ዘልዬ አሜን አልኩኝ አለች ሄጄ ስከራከር ምንም የለብሽም በነጻ ሂጂ አሉኝ Hallelujah. ዘርጉጆቻችሁ የምትወዱ ያንቺ ነገር ከእጅሽ አይወጣ። አሜን። የምትወዱ ያንተ ጉዳይ ከእጅሽ አይወጣ። አሜን። ምርኳችሁ ሙሉ ይመለሳል። ይመለሳል። ታሪካችሁ ይቀየራል። ይቀየራል። ድካማችሁ ከንቱ አይሆን። ጂቴ እንደዚህ ትለኛለች ባለቤቴ ታስሮ ሁልጊ ባለቀ ጉዳይ ላይ በተዘጋ ጉዳይ ላይ ወደዚህ ቸርች መጣሁኝ የተጸለየበትን አፈር ወስጄ ልክ ባለበት ቦታ ላይ ኪስ ውስጥ አስቀመኩኝ ያሐዋርያው እስራኤል ዳንስ አምላክ ብዬ በሚያስገርም ሁኔታ ልክ አፈሩን ኪስ ውስጥ አስገብቼ ለፍርድ ሲቆርብ በነጻ ሂድ አሉት ሃሌሉያ ከግብስ አፈር ማርቶ ነው ግብ አፈር ይጄ ያሐዋርያው እስራኤል ዳንስ አምላክ ብዬ የባለቤቴ ኪስ ውስጥ አስገባሁኝ ነጻ ወጣ ኢየሱስ ጌታ ነው እቺ እናት እንዴት ለኛለች ልጅ አለኝ ልጄ ቱርክ ነበረች ከቱርክ ወደ ግሪክ ለመሄድ መንገድ ስትጀምር የሆነ ደሴት ላይ
መርከቡ ተጋጨ በርካታ ሰው ወደ ውሃ ውስጥ ገባ የኔም ልጅ ገብታ ነበር በጣም ተጨንቄ ነበር ሞተች ብዬ ተስፋ ቆርጬ ነበር መጣው አንተ ጋር አንተ እንደዚህ አልከኝ ልጅሽ በቅርብ ቀን ትደውላለች አልከኝ እኔ ዘግቻለሁ አለች እንደዚህ ሆነ አለች የሚገርመው ብዙ ሰው ውሃ ውስጥ ሰምጦ ሲሞት ልጄ እንደምንም ብላ ተንጠላጥላም ብላ ከደሴት ወጣች ከውሃ ወጣች አሁን በዚህ ሰዓት ግሪክ ሆና ደወለችልኝ ያለች ነው ደስያው ለጌታ ሲ አው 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 ሲ አሃ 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 ሆሻ ባቃ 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 ሃሌሉያ እሺ እንደዚህ አለችኝ በጣም በሞትና በህይወት መካከል ነበርኩ ምክንያቱም አንጀቴን ታመንኩኝና ኦፕራሲዮን ተሰራውኝ ኦፕራሲዮን በተሰራውበት ጊዜ በጣም በተጨነኩበት ጊዜ የስልክ የሚደወለውን ጸሎት ተመዘገብኩኝ ደወልክልኝ እግዚአብሔር አዋጅ ገለብጣል አልከኝ አንተ የተናገርከውን ቃል እግዚአብሔር አክብሮ እስከዚህ ሰዓት ጀምሮ ተፈውሼ ቀረው ታመሜም አላቀም ጌታን አክብሩልኝ ተላልፈ ከጸለየ ገና ነገ ሳምንት ነው ገና ነገ ሳምንት ነው አንተ ከጸለይክልኝ ያለች ነው በአንድ ሳምንት ልዩነት ፈውስ ሆኖልኛል አሁን ሰላም ሆኗል ሁሉ መልካም ሆኗል እሰይ ነይ የሆነ እሱ በፈጠረው ኬዝ ምክንያት ቤተሰቦቹ እስር ቤት ገቡ እስር ቤት ገብቶ በተጨነቁ ጊዜ እሱ ጠፍቶ ወደዚህ መጣ ለማጸለይ እግዚአብሔር ሆይ አንተ ትችላለህ በዚህ ቦታ መጣውኝ አንተ ጸለይክልኝ ምን አልከኝ አዋጁ ተገልብጧል ቤተሰቦች በነጻ ይወጣሉ አልከኝ እንደዚህ ነው ያልከው ከዚህ ስቴር ነጻ ይወጣሉ ነው ያልከው አንተ የተናገርከውን ቃል እግዚአብሔር አክብሮ ሀገሩ ሲገባ ቤተሰቦቹ በነጻ ተለቀቁ እጃችሁን ከፍ አድርጉልኝ እንዴ ይሆናል ሲንግል አንተ እንደዚህ ቤት መጣህ አንድ አንተ መጣህ ስትመለስ የቤታችን ምርኮ ይመለሳል ለራስህ መተህ ለራስህ አትመለስም የበሰውት ቋጥሮ ይፈታን እሺ እኔ ብርሲ እዚ ግቢ ገብቻለሁ በኢየሱስም ብርሲም የኔ ጉዳይ ይፈታል የኔ ጉዳይ ይፈታል ሆኖላችኋል ሶዶ ገስታውስ ነው ሆነላት ይገባጭ ወላይታ ሶዶ ገስታውስ ነው ጸለይክላት የሷም ችግር ነበር በህይወቷ ተለፋለች ደክማለች ተታገላለች ውጤት አልባ ህይወት አንተ ከጸለይክላት በኋላ ህይወቴ መስመር ይዟል የመጀመሪያው ሁለተኛ የሷ ጓደኛ በጉበት በሽታ ተታመም ነበር በጣም ተሰቃይ ነበር ፎቶ ይዛን ይገባጭ ፎቶን ያስክና ስሟን ጠርተ ተፈውሳለች አልካት ሄዳ ስታያ ስትመረመር ጓደኛዋ ተፈወሰች ጌታና ዋሳዎች በደንብ አክብሩ ወሎን ጋድርግ ዘንቻይነ ኢየሱስ ጌታ ነው እቺ ተረሞ እንደዚህ ትላለች የዛሬ ሳምንት እዚህ ቦታ ስትመጣ የኪንታሮት በሽታ ታማሚናት መንቀሳቀስ አልችልም እንዲብየን የተቀመጥኩታለች ልክ አንተ ጉባኤ በገባሳት እንደዚህ አልክ ኪንታሮት ጉበት የተለያየ በሽታ የምትታመሙ ሰዎች በእግራችሁ ቆሙ አልክ ያመመኝም እንደምንም ብዬ ቆምኩኝ አንተ ከተናገርክ በኋላ ያ የነበረ ኪንታሮት የት ገባስክል ድረስ ተፈወስኩ ጠፋ አክብሩ እስቲ በልልታ ጌታ ኢየሱስ ጌታ ነው እስቲ እን ሳልነግራችሁ ለጌታ ክብር በደንብ አምጡስ አባ እንዲህ ሆኖ ምትለይ እሷ አንተ ጋር ስትመጣ የገዛ ልጇ መከላከያ በሄደበት ሞቷል ጠፍቷል ተብሏል ሁሉም ሰው ተስፋ ቆርጧል ይሄ ፎቶ ከመጣ በኋላ ያዘችው ነው ይሄንን ፎቶ ይዛልክ መጣች ከዚህ ፎቶ ውስጥ በልጅነቱ ያለበትን ፎቶ አየክና ይሄ ልጅ መከላከያ ሄዶ ሞቷል ጠፍቷል ተብሏል አይደል ወይ አልካት አዋለች በቅርብ ጊዜ ይመጣል አልካት ይሄው በቅርብ ጊዜ መጥቶ እቤት ነው ያለው ቆማቹ ለጌታ ለልታ ጨብጨባ አምጡስ ደስ ያለ ለጌታ ሰን አው አው የሚውደው ንፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያ የነቢያሻብም ሰላም የነበቶ እንዲነሳ መጣ ከሰማይ ወረደ ነደደ ያባቴ ቁጣ በሳት ቀጠሮ ቀጠረኝ ጠላት ኢየሱስ ጌታ አጠገብ ያለውን ገፋ አድርግና ይችላል በለው እስቲ አበቃ የተባለን ተዘጋ የተባለን ምዕራፍ መለወጥ የሚችል የእግዚአብሔር መንፈስ እዚህ ቤት አለ በባሪያው በሐዋርያው እስራኤል ዳንሳ ላይ ሆኖ የሚሰራ ጌታ እዚህ ቤት አለ
ለዚህ ጌታ ደግማችሁ እልልታ ጭብጨባ ጩኸት ፉጨት አምጡ እስቲ ኢየሱስ ጌታ ነው ይታያችኋል አይደል አሁን ይሄ እሷ እዚህ ቦታ ስትመጣ ይዛ የመጣችው ፎቶ ነው እዚህ ላይ ትንሽ የብላቴና ነው አሁን ግን ከመጣ በኋላ ይሄውና ፎቶ ከነዚህ መካከል እዚህ ጋር ያለው ጸጉር የሌለው የሷ ልጅ ነው እግዚአብሔር ታምራት አድርጎለታል የሞተው በህይወት እየተራመደ መጥቷል ካልቀለለባችሁ ለጌታ ክብር ቆማችሁ እንደገና እልልታ ጨብጨባ አምጡ እስቲ ወሰነ ለጌታ አደረከልኝ ታምር አደረከልኝ ታምር አደረከልኝ ተራራይና ደውጣ ለሸለቆ የድቦታ ባህሩን ከፈለው ዳቶ ባለው አጥቢያ ነው ጸለየላት ያኔ ስትመጣ ምንም የሌላት አንድ ሴት ነበረች እንደዚህ አልካት እግዚአብሔር ታረክሽን ይቀይራል ህይወትሽን ይለውጣል እዚህ አይደለም ያድራሽ ለውጥ ይሆናል አዲስ አበባ ትገቢያለሽ አልካት እግዚአብሔር ይመስገናልሽ ምንም በሌለኝ ሁኔታ ሁሉ ነገር ተስተካክሎ ተዘጋጅቶልኝ አዲስ አበባ ገብቻለሁ አዲስ አበባ የኖርኩ ነው የሥራ በር ተከፍቶልኛል ጌታን አክብሩልኝ ትላለች አዋሳዎች አክብሩላት ደስ ያላውንም ደግሞ ጌታን ይባርካል እስቲ አጠገብ ያለውን ገፋርግና እዚህ ቤት በለው ንገረው በደም እዚህ ቤት በለው ችግር ይዞ መምጣት ይቻላል በለው ግን ይዞ መውጣት አይቻልም በለው አይቻልም በኢየሱስም አሜን ላለ ለአንድ ሰው ፈውስ ይሆና ያለው አሜን ያድናል ኢየሱስ እንደዚህ ያለችኝ ነው ቺቲ ዱባይ መሄድ ፈልጋለሁ ያው ሰው በልቡ ባለው ልክ ነው እግዚአብሔር የሚሰራው ዱባይ መሄድ ፈልጋለሁ ግን መንገድ አልተመቻቸልኝም ሁሉ ነገር ተዘግቷል አለች መጣውኝ አንተ ጋር እግዚአብሔር ስኬትን ይስጥሻልከኝ ስለ ሀገሩም አልተናገርከኝ ግን ትወጭ አለሽ አልከኝ የልቧ መሻት ነበር ማተም መታላት ፓስፖርት የላትም ትንቢ ሲነገራት አሁን እግዚአብሔር ይመስገን ፓስፖርት አውጥታ ሁሉን ጨርሳ ቀጣይ ሳምንት ልትበር ነው እግዚአብሔር መንገዷን አስተካክሏል እንደዚህ ያለች ነው እኔ ወደ ዱባይ ሄዳለሁ ዱባይ ሲሄድ ብዙ የተቸገሩ ሰዎች አሉ እህቶቼ ወንድሞቼ ዛሬ በበቀል ቀባኝ ሄጄ መበቀል እፈልጋለሁ ያለች ነው ጌታና ክብሩ ስለሷ አስተይ